6 ሰዓት ዜና ላይ ልክ እኔ ከቢሮ ወጥተን ልክ ቲቪ ስከፍት ዜና አስተላለፋችሁ የዳስ ትምህርት ቤት ብላችሁ ያስተላልፋል። አዴ እንዴት እንደዚህ በዚህ ዘመን አሁን በኢትዮጵያ ውስጥ አደግን በመንልበት እንደዚህ አይነት ትምህርት ቤት አለ እንዴ ነው አልኩት። አለ ከፈለክ ታያለህ። እንግዲያው እንደዛ ማከሆነ እኔ ይሄን ትምህርት ቤት ይሄን ዳስ እኔ አፍርሼ እሰራለሁ ትምህርት ቤት አልኩት። እዛው ነው ፕሮሚስ የገባው። ከሁለት ዓመት በፊት በዋግኽምራ ብሔረሰብ አስተዳደር ጻግብዥ ወረዳ በዳስ የሚማሩ ተማሪዎችን ዜና የሰማው ኃይሌ ገብረስላሴ የተናገረው ነበር። ሀገሩን በዓለም አደባባይ ከፍ እንድትል በአትሌቲክሱ በወርቅ ያስተዋወቃት ኃይሌ ገብረስላሴ በዋግኽምራ ብሔረሰብ አስተዳደር ጻግብዥ ወረዳ የወገኖችን በዳስ ትምህርት ቤት መማር በእጅጉ ልቡን ነክቶት ነበር። ወዲያውኑ ቃል በመግባት የሀገር ተረካቢዎችን ተስፋ ብርሃን የፈነጠቀው አሁን ላይ ግን በሀገር ወዳዱ ኃይሌ ገብረስላሴ የተገነባው የጻግብዥ ወረዳ የታዳጊዎች ትምህርት ቤት በሀገር አፍራሹ የትህነግ ወራሪ ኃይል ወድሟል። ለግለሰብ ቦታውንም ስለማነው አካባቢውንም ስለሄድኩት ስለወጣሁበትም ከገንዘብም በላይ ወጥቼ ወርጄበታለሁ። መንገዱ ስትሄድ ሳትካልክ ገደል ብትገባ ሬሳ የማይወጣበት መንገድ ነው የሄድንበት። በተለይ ከሰቆጣ ወደዛ የሄድንበት ወደ 50 ምናምን ኪሎ ሜትር የሚሆነው በጣም ዘግናኝ የሆነ ቦታ እዛ ያንን ህብረተሰብ ከዛ ያ ህብረተሰብ ኦልሬዲ ጥቃት ከደረሰበት ያ ህብረተሰብ ኦልሬዲ ከወደመ ቆይቷል። አሁን በዛ በእንትኑ ቁስሉ ላይ እንደገና እንዳይነሳ የምታደርገው ነገር እንጂ እኔ በሄድኩ ጊዜ በጣም አዝኜ ነው እውነት ይሄ ህብረተሰብ የኛ አካል ሆኖ እውነት በአደገች በምትባል ሀገር እንደዚህ አይነት ነገር አለ ወይ በምንልበት ነው እንግዲህና ሪሊ በጣም ይናካል። የተገነቡ መሰረተ ልማቶች በዚሁ የሽብር ቡድን መፍረሳቸው ደግሞ ቀድሞውንም በአሸባሪው ትህነግ የበላይነት ሀገሪቱ ስትተዳደር ይህ አካባቢ ጉዳቶች የነበሩበት የማህበረሰብ ክፍል የተስፋ ጭላንጭልም አጨልሞታል ሲል ኃይሌ ገብረስላሴ ተናግሯል። ከ130 ተማሪ እዛ በፊት እኛ ከመስራታችን በፊት እንደ ዳስ መሰል የሆነ በድንጋይ በተካበች ስር ላይ 130 ተማሪ ነበሩ። አሁን ከ500 ስንት ተማሪ በላይ ሆነዋል በሁለት ዓመት ውስጥ። እነዚህ ህጻናቶች ትንሽ ደስ ብሏቸው ሳይጠግቡ እነዚህ ህጻናቶች ትንሽ እንደው እኔ ህልሜ በቃ ከዛ ትምህርት ቤት ኃይሌ ሰርቶልን ወይንም ደግሞ ምክንያት ሆኑ እኔ እንኳን ሰርቼ ሳይሆን ምክንያት ሆኑ ከወጣ ውስጥ እንዲሉ ፍላጎቴ ነበረ። ግን ብዙም ሳይደሰቱ ወላጅም ልጆችም እንዲህ አይነት ነገር መከሰቱ በጣም አዝነናል። ከዚህ በፊት ሆቴሌ ሲወድ ምንም አልመሰለኝም። አሁን ግን ለነገ ሀገር ተረካቢዎች የገነባው ትምህርት ቤት ሲፈርስ ሀዘን ተሰምቶኛል። የትህነግ ወራሪ ኃይልም በጦር ወንጀለኞች መፈረጃ አለበት ሲልም ጠይቋል። በግማሽ ሌሊት ውስጥ እኮ ሁለት ሆቴሎችን በስንት መቶ ሚሊዮን የሚቆጠሩ ሆቴሎች ያተናል። ብዙ አልተናገርኩ ምናልባት እሱ ላይ ቼክ ብታደረጉት ወደኋላ ይብደዋል። ዛሬ ግን በደንብ ልናገር ፈልጋለሁ። በየትም ዓለማት ብንሄድ እነዚህ ተቋማቶች ከማይነኩ ከሚባሉ ተቋማቶች አንዱ ትምህርት ቤትና ሆስፒታል። በእኛ ሀገር ይሄ ከየት የመጣ ከማንን የተማርኑ ፈሊጥ እንደሆነ ለእኔ ግራ ይገባኛል። ምክንያቱም እነዚህ ተቋሞች ለተንትን በተቃራኒ ሳይድ ለቆሙት ሰዎች የሚያስፈልጉ ናቸው። እነዚህን ተቋሞች ላይ ጥቃት ማድረስና እነዚህ ተቋሞች ላይ ለዚህ እንትን ማለት ሪሊ የሚወገዝ ብቻ አይደለም፣ ድርጊቱ ራሱ ተደርጎ ከተቀረ እንደ ጦር ወንጀለኝነት የሚቆጠሩት እኮ አንድ የጦር ወንጀለኝነት ከሚባሉት አንዱ እንደነዚህ አይነት ነገሮች። ወራሪው የትህነግ ኃይል ኢትዮጵያን ለማፈራረስ ሌት ተቀን ቢሰራም ላይለያዩ የተጋመዱ ውድ የኢትዮጵያ ልጆች አሁን ላይ አንድነታቸው የበለጠ ተጠናክሯል ሲልም ኃይሌ ገብረስላሴ ተናግሯል።